ሰላም ጤና ይስጥልኝ የተከበራችሁ የቶም ቲዩብ ቤተሰቦች በያላችሁበት ሰላም ጤና ይብዛላችሁ ላለው እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። የመጀመሪያው መረጃ ዩኤ ውስጥ ላላችሁ በተለያየ ምክንያት ዩኤ ውስጥ ለመጣችሁ እንግዲህ አንድ ወር የምህረት አዋጅን የተመለከተ መረጃ አለ ማድረሳችሁ ይሆናል። እንደዚሁም እንግዲህ የዩኤ መኖሪያ ፍቃድ ኖሯችሁ ወይም በቫኬሽን በተለያየ ምክንያት እንግዲህ ከዩኤ ውጭ ላላችሁም እንደዚሁ አዲስ መረጃ አለ ማድረሳችሁ ይሆናል። ሌላው ሳውዲ ላላችሁ የፓስፖርት ጉዳይ እንደዚሁም በመጨረሻ ጉዞን የተመለከተ ጠቅላላ መረጃ ወደ እናንተ አድርሳችኋለሁ። እስከ መጨረሻ ተከታተሉት አጭር ቪዲዮ ነው። እሺ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉ። ቶማስ ባላለው የተለያዩ ጠቃሚና ወቅታዊ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሐሳቦች የሚተላለፉበት የዩቲዩብ ቻናል ነው። እሺ ወደ መረጃዎቹ አመራለሁ። ውድ የቶም ቲዩብ ቤተሰቦች እንግዲህ መግቢያ ላይ እንደገለጽኩት አንድ ወር ጭማሪ የምህረት አዋጅ ታውጇል። ዩኤ ውስጥ ለሚኖሩ እንግዲህ ዱባይ፣ አቡዳቢ፣ ሻርጃ፣ አጅማን በተለያየ ቦታዎች ለሚኖሩ ኢትዮጵያውያን ሊሆኑ ይችላሉ፣ የሌላ ሀገርም ዜጎች ሊሆኑ ይችላሉ የአንድ ወር የምህረት አዋጅ ታውጇል። ምን አይነት ቪዛ ላላቸው ነው ይህ አንድ ወር ጭማሪ የተደረገው የሚለውን ዝርዝር መረጃ ማካፍላችሁ ይሆናል። ከዚህ ቪዛ የአንድ ወር ጭማሪ ጋር በተያያዘም በዱባይ የሚገኘው የኢትዮጵያ ቆንስላ ጽህፈት ቤትም እንደዚሁ አንድ ማስታወቂያ አውጥቷል። እሱን በተመለከተ ማለት ነው። ወደ ተባበሩት አረብ ኤምሬት በተለያየ የቪዛ አይነቶች ገብታችሁ ስትኖሩ ቪዛችሁ ያለቀባችሁ እንዲሁም የመኖሪያ ፈቃዳችሁ ተሰርዞ ቅጣት ውስጥ የነበራችሁ ኢትዮጵያውያን በሙሉ የተባበሩት አረብ ኤምሬት የፌዴራል ኢሚግሬሽን እና ዜግነት ባለስልጣን ICA እንደ አውሮፓውያን አቆጣጠር ኦገስት 11 ቀን 2020 ባወጣው የአንድ ወር የምህረት አዋጅ በተለያየ ምክንያት እድሉን ሳይጠቀሙ ቀርተው እስካሁን በሀገር ውስጥ ለሚኖሩ የውጭ ሀገር ዜጎች፣ ነዋሪዎችና ጎብኚዎች ቆይታቸው ከሚያስከትልባቸው ቅጣት ሁሉ ነፃ በማድረግ እንዲወጡ እንዲሁም በድጋሚ ከ11/08/2020 ጀምሮ ለአንድ ወር ያህል የጊዜ የሚቆይ የማራዘሚያ ውሳኔ ማውጣቱን እንገልጻለን ይላል ማስታወቂያው። ስለዚህም ውድ የቶም ቲዩብ ቤተሰቦች ይህ በቀጥታ የሚመለከታቸው በቱሪስትና እንደዚሁም በቪዚት ቪዛ ዩኤ ውስጥ የመጡ ሰዎችን ነው። እንግዲህ እንደምታስታውሱት በቶም ቲዩብም ከዚህ በፊት አቅርቤላችሁ ነበረ። በቪዚት ወይም በቱሪስት የገቡ ሰዎች የመጨረሻው እስከ ኦገስት 10 ነበረ። ከኦገስት 10 በኋላ ቅጣት እንደሚኖረው የዩኤ መንግስት እንግዲህ አሳውቆ ነበረ። ከቪዛ ጋር በተያያዘ ኖርማል ሬዚደንት ቪዛ ወይም ደግሞ ከቪዛ ጋር በቪዚት ወይ ደግሞ በቱሪስት ያልሆኑ ኖርማል ደግሞ የሰራተኛ ቪዛ ላላችሁ በማዳም ቤት ለምትሰሩ ሊሆን ይችላል፣ በካምፓኒ ውስጥ ለምትሰሩ ሊሆን ይችላል። እንግዲህ ቪዛችሁ ያለቀባችሁ ከዚህ በፊት ተናገር ያለው በህገ ወጥም ሊሆን ይችላል የተለያየ መንገድ ያላችሁ እህቶች ወንድሞች እንግዲህ እስከ ኦገስት 18 እንደሆነ ከዚህ በፊትም ተናግሬ ያለው የምህረት አዋጁ ኤምባሲም ያወጣው ማስታወቂያ እንደዚሁ በቶም ቲዩብ አቅርቤላችሁ ነበረ። ነገር ግን ይሄኛው እሱ አይደለም። ይሄ በቀጥታ የሚመለከታቸው በቱሪስት እና በቪዚት ቪዛ የገቡት ናቸው። እሱም ደግሞ ዴድ ላይኑ የመጨረሻው እስከ ኦገስት 10 ነው የነበረው። ስለዚህ ላንዶር ኤክስቴንድ ሲሆን ላንዶር ሲራዘምላቸው እስከ ሴፕቴምበር እስከ መስከረም በፈረንጆች አቆጣጠር ማለት ነው፣ ላንድወር እስከ መስከረም 10 ተራዝመዋል ማለት ነው። ስለዚህ በቱሪስት ቪዛ ያላችሁ እህት ወንድሞች ለስራ ፍለጋ ሊሆን ይችላል፣ ለንግድ ሊሆን ይችላል፣ በተለያየ ምክንያት ቤተሰብ ለመጠየቅ ሊሆን ይችላል። እንግዲህ እዚህ ያላችሁ አሁንም ቪዛው ላንድወር ተራዝሞላችኋል። ነገር ግን በዚህ አንድ ወር ውስጥ መውጣት ይኖርባችኋል። የማትወጡ ከሆነ ደግሞ ወይ ቪዛችሁን መቀየር ይኖርባችኋል ወይ ደግሞ በየቀኑ ቅጣት ከዛ በኋላ ትቀጣላችሁ ማለት ነው ከአንድ ወር በኋላ። በዚህ አጋጣሚ እንግዲህ ኦገስት 18 ነው የተባለው በተለያየ ምክንያት እንግዲህ ቪዛችሁ ለተበላሸ ያለምንም ቅጣት የምትወጡት እስከ ኦገስት 18 እንደሆነ በተደጋጋሚ በቶም ቲዩብ ላይ አቅርቤላችሁ ነበረ። እንግዲህ ዛሬ 1-2-3 ቀን የቀረው ስለዚህ የሚሆነው እናያለን። ምናልባት እንደዚሁ እንደ ቱሪስት እና ቪዚት ቪዛ እንዳላቸው ሰዎች ኤክስቴንድ ወይም ደግሞ የሚራዘም ከሆነ ማቅረብላችሁ ይሆናል። ነገር ግን የተለየ ነገር ካለ እንግዲህ ተመልሼ መረጃውን ማድረሳችሁ ይሆናል። ነገር ግን በአሁኑ ሰዓት ለአንድ ወር የተራዘመው በቪዚቲንግ እና በቱሪስት ቪዛ ለገቡት ነው ማለት ነው። ከዚህ ጋር የተያያዘና ቀጣዩ መረጃ እንግዲህ የዩኤ የመኖሪያ ፍቃድ ኖሯችሁ
ህጋዊ የመኖሪያ ፍቃድ ኖሯቸው እንግዲህ ለቫኬሽንም ሊሆን ይችላል በተለየ ምክንያት ከዩኤኢ የወጣችሁና መመለስ ያልቻላችሁ በተለይ በኮሮና ምክንያት እናንተን የተመለከተ መረጃ ነው። በዱባይ የሚገኘው ቆንስላ ጽህፈት ቤት በተመሳሳይ መልኩ ያወጣው ማስታወቂያ አለ። ማስታወቂያውም የብሔራዊ አስቸኳይ አደጋና ቀውስ መከላከያ ባለስልጣንና የብሔራዊ የፌዴራል የኢሚግሬሽን ዜግነት ባለስልጣን እንደ አውሮፓውያን አቆጣጠር ኦገስት 12 ቀን 2020 ባወጣው ማስታወቂያ በተባበሩት አረብ ኤሚሬትስ ሲኖሩ ለነበሩና ለተለያየ ምክንያት ከዚህ ሀገር ወጥተው ኮቪድ-19 ወረርሽኝ መስፋፋት ምክንያት ሀገራት አየር መንገዶቻቸውን ዝግ አድርገው በመቆየታቸው ተመልሰው መግባት ላልቻሉ ቀድሞ የወጣው መመሪያ በማሻሻል ለሁለተኛ ጊዜ የተባበሩት አረብ ኤሚሬትስ ነዋሪዎች የመመለሻ ሂደትና አሰራር አጽድቋል ብሏል። ይህም ከዚህ እንደሚከተለው ነው ብሏል። የመጀመሪያው እንግዲህ በስክሪኑ ላይ እንደምትመለከቱት ዌብሳይት አለ። ድረገጽ በመግባት አስፈላጊውን የማንነት መረጃ በፓስፖርት ቁጥር ወይም ደግሞ በዩኤኢ መታወቂያ ቁጥር ዩኤኢ አይዲ ነምበር ማለት ነው መሙላት ይኖርባቸዋል። ሁለተኛው ከበረራ በፊት 96 ሰዓታት ያላለፈውና በሚኖርበት ሀገር የኮሮና ምርመራ እንዲሰጡ ከተፈቀደላቸው የጤና ተቋማት ኮቪድ-19 ወይም ኮሮና ቫይረስ ምርመራ ነፃ መሆናችሁን የሚያረጋግጥ የምስክር ወረቀት። ሶስተኛ የሚያስፈልጋችሁ እንግዲህ አሁንም የኮቪድ-19 የኮሮና ቫይረስ ምርመራ ነፃ የምስክር ወረቀትን በመያዝ መመለሻ ትኬትን መቁረጥ እንዲሁም ለአየር መንገዶች የኮቪድ-19 ምርመራ ነፃ የምስክር ወረቀትን ማሳየት ግዴታ ነው። በአራተኛ እንግዲህ ይህንን ሂደት በሚጨርሱበት ወቅት ያለምንም የቅድመ ምዝገባ የመመለሻ ፍቃድ ያገኛሉ ይላል። አምስተኛ እንግዲህ ለበለጠ ጥንቃቄ እንዳማራጭ የብሔራዊ የፌዴራል ኢሚግሬሽን እና የዜግነት ባለስልጣን ተጓዦች መረጃቸውን ከታች በተቀመጠው የባለስልጣኑ ድረገጽ የፓስፖርት ወይም የዩኤኢ መታወቂያ አይዲ ነምበር ማለት ነው ቁጥርን በመጠቀም በድጋሚ ማስገባትን ያው ስክሪኑ ላይ በምትመለከቱት አድሬስ እንዲያደርጉ ይመከራል ይላል። በስድስተኛ በመዳረሻ አየር ማረፊያ ሀገሪቱ ያስቀመጠችውን አስፈላጊ የኮቪድ-19 ኮሮና ቫይረስ የመከላከያ መንገድና ለተጨማሪ ምርመራ ናሙና መስጠትና እንዳስፈላጊውም በተደነገገው የለይቶ ማቆያ ዘዴ እንዲጠቀሙ። ሰባተኛ እንዳስፈላጊነቱም አልሆሰን የተባለውን የኮቪድ-19 የኮሮና ቫይረስ ናሙና መስጠታችሁን የሚለይና የወረርሽኙን መስፋፋት ለመግታት የሚረዳ የሞባይል አፕሊኬሽን እንዲጭኑ ይደረጋል። ስለዚህ ውድ የቶም ቲዩብ ቤተሰቦች በተለይ በቫኬሽን በተለያየ ምክንያት እንግዲህ ዩኤኢ ውጪ ይላላችሁ እንደምታውቁት እንግዲህ በጣም ኮምፕሊኬትድ ነው። በጣም የተለያየ ህጎች ነው በየሰዓቱ ያወጡት ያለው። እርግጠኛ ነኝ መቼም የተለያየ የዜና አውታሮችን እየተከታተላችሁ ነው። በተደጋጋሚ ህጎችን እየቀያየሩ ነው የሚገኙት። ከዚህ በፊት እንግዲህ እንደገለጽኩላችሁ ICA አፕሩቫል አያስፈልግም። በተለይ ደግሞ አቡዳቢ ከዱባይ ውጪ እንግዲህ አቡዳቢ፣ ሻርጃ፣ ሌሎችም በሙሉ ዱባይ ግን አያስፈልግም ብለው ነበረ። እንደገና ደግሞ ያስፈልጋል የሚሉ ነገሮች ስላሉ እንደኔ እንግዲህ የምመክራችሁ ምንድን ነው በተለይ የትኬት ከመቁረጣችሁ እንደዚሁም ደግሞ የኮቪድ-19 ቴስት ከማድረጋችሁ በፊት ከአየሩ መንገዱ ጋር ሄዳችሁ መነጋገር ይኖርባችኋል። እንደምታውቁት እንግዲህ የኢትዮጵያ አየር መንገድ በቀጥታ ከአዲስ አበባ አቡዳቢ የለም። ስለዚህ አቡዳቢ ለሚገቡት የICA አፕሩቫል አያስፈልግም ተብሏል። ይሄ ኦፊሻሊ ተነግሯል። ለኢትዮጵያውያኖች ብቻ ሳይሆን ለማንኛውም ለሁሉም አገር ዜጋ የተነገረ ነገር ነው። ስለዚህ ነገሩ አሁን ደግሞ ዱባይ ላይ ICA ባይሆንም ሌሎች የሚሞሉ ፎርሞች አሉ የሚባል ነገር ስላለ ክሊር እንዲሆንላችሁ እንግዲህ ሄዳችሁ የኢትዮጵያ አየር መንገድ ትኬት ከመቆረጣችሁ በፊት ይህንን ነገር ክሊር ማድረግ ይኖርባችኋል። እዛው አዲስ አበባ ማለት ነው። እንደዚሁም የኮሮና ቫይረስን ቴስት ከመውሰዳችሁ በፊት በተመሳሳይ መልኩ ሄዳችሁ ቼክ ማድረግ ይኖርባችኋል። ለማንኛውም ግን ያለው ይሄ አሁን የነገርኳችሁ ኢንፎርሜሽን ኦፊሻል ኢንፎርሜሽን ነው፣ ትክክለኛ የዩኤኢ መንግስት ያወጣው ኢንፎርሜሽን ነው። በተጨማሪም እንግዲህ የኢትዮጵያ ኤምባሲ፣ የኢትዮጵያ ቆንስላ የተረጋገጠ መረጃ ነው ማለት ነው። ቀጣዩ መረጃ በሳውዲ ለምትገኙ እህት ወንድሞች ፓስፖርት እንዲታደስላችሁ የሰጣችሁ በሳውዲ የሚገኘው ቆንስላ ጽህፈት ቤት ፖስት አድርጎታል። በፌስቡክ ገጻቸው የተለያዩ ስም ዝርዝሮች አሉ። ስማችሁን ሄዳችሁ ቼክ ማድረግ ትችላላችሁ። አዲስ ፓስፖርት ተሰርቶ የመጣላችሁ ዜጎቻችን የስም ዝርዝራችሁን በማየት እና ተራ ቁጥራችሁን በመያዝ ከነገ ጀምሮ ማለት ነው ከነሐሴ 10 ቀን 2012 ዓ.ም በኢትዮጵያ አቆጣጠር ጀምሮ ቢሮ ቁጥር 1 በአካል በመቅረብ ፓስፖርታችሁ መውሰድ የሚችሉ መሆኑን ቆንስላ ጽህፈት ቤቱ ያሳውቃል ብሏል። የተለያዩ ስም ዝርዝሮችን ለጥፏል። በፌስቡክ ገጹ ገብታችሁ ቼክ ማድረግ ትችላላችሁ። እንደዚሁም በተጨማሪ ከዚህ ቪዲዮ ዲስክሪፕሽን በታች
የቁንጽላ ጽፈት ቤቱን የፌስቡክ ገጽ ማስቀምጥላችሁናል። በዛም ገብታችሁ ቼክ ማድረግ ትችላላችሁ። እንደዚሁም እንግዲህ ለሌሎች ኢንፎርሜሽኑን ሼር አድርጉላቸው፣ በተለይ ፓስፖርት ለማሳደስ ለሰጡት ማለት ነው። በመጨረሻም እንግዲህ የጉዞን መረጃ በተመለከተ በቅርብ ጊዜ ወደ ሀገር ቤት ለመሄድ ለምታስቡ እህት ወንድሞች መረጃ፣ ያው እንደምታውቁት እንግዲህ የ72 ሰዓት ያልበለጠው የኮሮና ቫይረስ የተመረመራችሁበት ወረቀት ያስፈልጋችኋል። እዚህኛው ላይ ግን ትንሽ ሰዎችን በተደጋጋሚ የጠየቁኝ ጥያቄ ነበረ፣ 5 ቀን ነው የሚለውን እንግዲህ ከዚህ በፊት የኢትዮጵያ የጤና ጥበቃ ሚኒስቴር ያወጣው መረጃ ነበረ። እኔም በቶም ቲዩብ ላይ አቅርቤላችሁ ነበር። ነገር ግን ይሄ ኤርፖርት ላይ ትንሽ የተወሰነ ውዝግብ የሚፈጥሩበት ሁኔታ ነው ያለው። አንዳንዶቹ እራሳቸው ኤርፖርት ውስጥ የሚሰሩ ሰዎች ጠይቄ ነበረ። እንግዲህ እነሱ 5 ቀን የሚሉ አሉ፣ በተመሳሳይ ደግሞ ሌሎች ደግሞ 72 የሚሉ አሉ። እና ትንሽ ግራ የሚያጋባ ነገር ነው። ስለዚህም ውድ የቶምቲዩብ ቤተሰቦች 72 ሰዓት ያልበለጠ የኮሮና ቫይረስ ወረቀት ይዛችሁ መሄድ ይጠበቅባችኋል ማለት ነው። ስለዚህ ለአላስፈላጊ ወጪ እንዳትዳረጉ። ለምሳሌ ቀኑ ካለፈ በቀጥታ ከቤተሰባችሁ ጋር መገናኘት አትችሉም። እንደምታውቁት ለሆቴል ወጪ ነው የምትጋለጡት ማለት ነው። ቀኑ ካለፈ ለ7 ቀን ያህል የሆቴል እየከፈላችሁ እንድትቆዩ ነው የምትገደዱት። ስለዚህም በተቻላችሁ መጠን 1 ቀን ወይ 2 ቀን ሲቀራ 2 ቀን ሲቀራችሁ ምርመራውን መጨረስ ይኖርባችኋል። ሌላው እንግዲህ ፎሎሚ ሻንጣ፣ ይሄ በእጅ የሚያዘው ሻንጣ ፕሌን ውስጥ በፊት ይዘን እንገባ ነበረ። አሁን ግን ከኮቪድ-19 ጋር በተያያዘ ፕሌን ውስጥ ይዛችሁ አትገቡም፣ ከሻንጣችሁ ጋር አብሮ ነው የሚሄደው። ስለዚህ ኪሎ ላይ ጥንቃቄ ማድረግ ይኖርባችኋል ማለት ነው። በፊት እዛው ፕሌኑ ጋር ልገቡ ስትል ነው የሚመዘነው፣ አሁን ግን አብሮ ስለሆነ እዛ ላይ ኪሎ ላይ ጥንቃቄ አድርጉ። ምክንያቱም ደግሞ 23 23 7 ነው የሚባለው፣ ጠቅላላ ስንት ነው? 50። ከዚህ በፊት እንግዲህ እስከ 10ም ከዛም በላይ የተወሰነ እንደ ሰዎች ሁኔታ ሊያልፍ የሚችልበት ሁኔታ ይኖራል። ነገር ግን አሁን ጠቅላላው በአንድ ላይ ስለሚጫን የኪሎ ላይ ጥንቃቄ ማድረግ ይኖርባቸዋል ማለት ነው። ሌላው እንግዲህ የኮሮና ምርመራ በተመለከተ እንደየ ሀገራቱ የሚለያይ ይሆናል። ነገር ግን ዩኤ ውስጥ ላላችሁ እስከ 350 ድርሃም ነው። ከዚህ ጋር በተያያዘ እንግዲህ አቡዳቢ ላላችሁ፣ ከአቡዳቢ ወደ ዱባይ የምትሄዱ በፊት ትኬት ኦፊስ ላይ የተለያዩ ባሶችን ራሱ አየር መንገዱ ያዘጋጅ ነበረ። ነገር ግን አሁን ላይ ከኮቪድ-19 ጋር በተያያዘ እነዛ ሰርቪስ አይሰጥም። ስለዚህ በግላችሁ ነው የምትሄዱት ማለት ነው። ይህን ይመስላል የዛሬ መረጃ። ውድ የቶምቲዩብ ቤተሰቦች ጥያቄ አስተያየት ካላችሁ ኮሜንት ላይ ያስቀምጡልኝ፣ መልሳለሁ። እንደዚሁም መረጃው ለሌሎች እንዲደርስ ላይክ ማድረጋችሁን አትርሱ፣ ሼር ማድረጋችሁንም አትርሱ። በሌላ ቪዲዮ በሌላ መረጃ መለሳለሁ። ስላዳመጣችሁኝ አመሰግናለሁ።